ፉሊ ፈንድ የሆነ ስኮላርሺፕ በካሊፍስ ዩኒቨርሲቲ ክፍት ተደርጓል። አመልካቾች በካሊፍስ ዩኒቨርሲቲ የተዘጋጀውን የ2023 undergraduate, graduate, PhD, pre-medication, doctoral of your medication scholarship ተመለከቱ ዘንድ የአቡ ዳቢ መንግስት ይፋ አድርጎላቸዋል። United Arab Emirates University የሆነው ይህ ተቋም በታዋቂነቱና በትምህርት አሰጣጡ አለ የተባለ እንደሆነ ፕሮፋይሉ ያመለክታል። ምንም አይነት የማመልከቻ ክፍያ የማይጠይቀው የተቋም ላለፉት 50 አመታት ትምህርት ሲሰጥ መቆየቱም ፕሮፋይሉ እንዲሁ ያመለክታል ማለት ነው። በዩናይትድ አረብ ኤምሬት ነዋሪ የሆናችሁ ኢትዮጵያውያንም ሆነ ኢንተርናሽናል ተማሪዎች ክፍት የተደረገላችሁ ይህ ነጻ የትምህርት ድል በኤጁኬሽን ቴክኖሎጂና ሪሰርች ላይ በሀገረ ዱባይ እንድትሰለጥኑ ትምህርት ድልም የሥራ ድልም አመቻችቶላችኋል ተብሏል። በመጪው ኦክቶበር 23 በ2022 ማብቂያውን ያደረገው የማመልከቻ ጊዜ ማስተርስ ዲግሪ አመልካቾች 2 አመታትን ይፈጃል። ይህም ፉል ታይም የምትማሩ ከሆነ ነው ብሏል። ፓርት ታይም የምትማሩ ከሆነ ፓርት ታይሙን ስራ እሰራለሁ የምትሉ ከሆነ ደግሞ 3 አመታትን ይፈጅባችኋል ተብሏል። ፒኤችዲ ዶክተራል አመልካቾች ደግሞ ከ3 እስከ 4 አመታት እንደሚፈጅባችሁ ተገልጿል። ስለዚህ ስኮላርሺፑን የትምህርት ወጪያችሁን ጨምሮ ሄልዝ ኢንሹራንስ፣ የሪሰርች ኮንፈረንስ እንዲሁም የትራቨል ኤክስፔንስ እንደሚሸፍንም አጠቃሎ ገልጿል ማለት ነው። ፒኤችዲ ዶክተራል ዲግሪ 12 ስፔሻላይዝ ፊልድ የተዘጋጀ ሲሆን በማስተርስ ደግሞ ኬሚካል ኢንጂነሪንግ ዲፓርትመንት ላይ 13 ስፔሻላይዝ ኮርሶች፣ በአርት ኤንድ ሳይንስ ላይ ደግሞ 4 ስፔሻላይዝ ኮርሶች እንዲሁም ሜዲካል እና ሄልዝ ላይ አንድ ፊልድ የተዘጋጀ መሆኑንና እየጠበቃችሁ መሆኑንም ገልጿል። አመልካቾች እነዚህ የተዘረዘሩት ፊልድ ኦፍ ስተዲ ላይ ለመማር የሚከተሉትን አብራችሁ ማያያዝ ይኖርባችኋል ተብሏል። ባችለር እና ማስተር ዲግሪ ሰርቲፊኬት ይላል። ባችለር ዲግሪ የምታያይዙት ማስተርስ አመልካቾች ከሆናችሁ ነው። ፒኤችዲ ዶክተራል ዲግሪ አመልካቾች ከሆናችሁ ደግሞ ሁለቱንም ባችለር እና ማስተር ዲግሪ ሰርቲፊኬት የአክቹዋል ዲፕሎማውን ማያያዝ ይኖርባችኋል ማለት ነው። ኦፊሻል ትራንስክሪፕትም ስለሚጠይቅ እሱንም አብራችሁ ታስልካላችሁ ከተማራችሁበት ዩኒቨርሲቲ ኦር ኮሌጅ ማለት ነው። ዲቴል ኢንፎርሜሽኑን የያዘ ካሪክለም ቪቴ ታዘጋጃላችሁ። የፓስፖርት ሳይዝ ባክግራውንዱ ዋይት የሆነ ፎቶ፣ ቫሊድ ፓስፖርት ያው 6 ወር ያላለፈው ማለት ነው። ስቴት ኦፍ ፐርፐዝ እንዲሁም ቱ ሪኮመንዴሽን ሌተር ከሌክቸረራችሁ ተዘጋጃላችሁ። ሌላው ሪሰርች ስቴትመንት ይኖራል ያታዘጋጃለች። ይህ ዶክተራል ዲግሪ አመልካቾችን የሚመለከት ሲሆን ከ500 እስከ 1000 ቃላት ያልበለጠ ማዘጋጀት ይኖርባችኋል ማለት ነው ይላል። ኤሊጂብል ሪኳየርመንቱ ስንመለከት ደግሞ ማስተርስ አመልካቾች ባችለር ዲግሪ ሊኖራችሁ ይገባል። የእንግሊዝኛ ቋንቋ ብቃት ማረጋገጫ ሰርቲፊኬትም እጠይቃለሁ። የኢንትራንስ ኢንተርቪውን ሳደርጋችሁ እሱ ማለፍ አለባችሁ ብሏል። የዶክተራል ዲግሪ አመልካቾች ደግሞ ማስተርስ ዲግሪ እና ፒኤችዲ አሚን ባችለር ዲግሪ ሊኖራችሁ ይገባል። ሪሰርች ስቴትመንት ከ500 እስከ 1000 ወርድ ማዘጋጀት ይጠበቅባቸዋል። ኢንተርቪው አድሚሽኑንም ማለፍ ይኖርባቸዋል የሚሉት ጥቂቶቹ ሲሆኑ ዴድላይኑ ከማለፉ በፊት ይህንን ተመለክቱ ዘንድ እያሳሰብን፣ ፕሮሰሱ ኦንላይን የሚደረግ ስለሆነ በዩኒቨርሲቲው ፖርታል ላይ በመግባት ሁሉንም የአፕሊኬሽን ፎርም በመሙላት የምትጠይቃችሁትንም ሁሉንም ዶክመንት በማሟላት ሰሜት ማድረጋችሁን አዘንጉ እያለን የዛሬውን አበቃ። ለሚኖራችሁ ሀሳብ አስተያየት ኮሜንት ቦክሳችን ለእናንተ ክፍት ነው። ሰላም።